የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የህወሓት አማጺ በኤርትራ ዋሳኝ ቦታዎች ከባድ ድምሰሳ እየተፈጸመበት መሆኑ ተገልጿል። ኤርትራ ሉዓላዊነቷን በደፈረ ህወሓት ላይ በድሮን ጥቃት እንደሰነዘረች ተረጋግጧል። የህወሓት አማጺ ወልቃይትን ለመውረር የሚያደርገው መፍጨርጨር በክልሉ ጸጥታ ላይ እየከሸፈ ይገኛል። በሁመራና በአደርቃይ በኩል ወረራ ለመፈጸም ያሰበው ኃይል በጥምር ጦሩ ድባቅ ተመትቷል። ግብፅና ሱዳን ለህወሓት መሳሪያ ለማቀበል ዝግጁ ሆነው እየጠበቁ መሆኑ ተገልጿል። ሁለቱ አረብ ሀገራት ህወሓት ወልቃይት የሚገባ ከሆነ ትጥቅ ሊያቀብሉ ተዘጋጅተዋል። ሩሲያ ጎረቤቴ ፊንላንድ ኔቶን ከተቀላቀለች የአጸፍ እርምጃ ወስዳለው ስትል መዛቷም ተገልጿል። የፊንላንድ ጠቅላይ ሚኒስትርና ፕሬዚደንት ፊንላንድ በቅርቡ ኔቶን እንደምትቀላቀል ገልጸዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ ቡድን ሁለተኛውን ዙር ጦርነት ጀመርኩ ብሎ ባወጀበት ቅጽበት ከባድ ድምሰሳ እንደተፈጸመበት ተገልጿል። ህወሓት በአማራ ክልልና በኤርትራ አዋሳኝ አካባቢዎች ሲቀጠቀጥ መዋሉ ተሰምተዋል። ቡድኑ ኢትዮጵያን በማፍረስ ታላቋን ትግራይ መገንባት በሚል ቅዠት ከጠላት ግብፅና ሱዳን ጋር ቅንጅት ፈጥሮ ወረራውን ለመጀመር እየተፍጨረጨረ ይገኛል። የመጨረሻ ግቡ ወልቃይት ነችም ተብሏል። የኢትዮጵያን መፍረስ የሚጠብቁት ግብፅና ሱዳን ህወሓት ወልቃይት ሲገባ የመሳሪያ ማዕት ሊያቀብሉ ተዘጋጅተዋል ተብሏል። በልምምድ ሰበብ ወደ ሱዳን የገቡ የግብፅ የጦር መሳሪያዎች ከተዋጊ ጀቶች ውጭ እስካሁን ድረስ ሱዳን ካርቱም ውስጥ እንደነበሩ ታማኝ የሚባሉ የመረጃ ምንጮች ገልጸዋል። ከሰሞኑ ደግሞ እነዚሁ ከባባድ የግብፅ መሳሪያዎች በከባድ ተሳቢዎች ተጭነው ኢትዮ ሱዳን ድንበር መድረሳቸው ተገልጸዋል። ምናልባት ሁለቱ አረብ ሀገራት ህወሓት ወልቃይት ከገባ መሳሪያዎቹን ሊያቀብሉት በማሰብ ሊሆን እንደሚችል ተገልጿል። ሀገራቱ በህወሓት በኩል ኢትዮጵያን ትርምስ ውስጥ በመክተት የዶክተር አብይ መንግስትን በመገርሰስ ልፍስፍስ ተላላኪ መንግስት እንዲኖር ይፈልጋሉ። የህዳሴው ግድብ መጠናቀቁ እንደማይቀር ያመነችው ግብፅ ግንባታውን ለማስቆም ያላት አማራጭ አንድ ብቻ ነው ተብሏል። እሱም ህወሓትን በመደገፍ ሀገሪቱን አለመረጋጋት ውስጥ መክተት መሆኑን የግብፅ የፓርላማ አባል በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው ተናግረው እንደነበር ይታወቃል። በአንድ ወቅት የህወሓቱ ቃል አቀባይ ጌታቸው ረዳም በግብፅ ቴሌቪዥን ጣቢያዎች ቀርቦ የዶክተር አብይ መንግስትን ለመገርሰስ ተቃርበናል፣ በቅርቡ 4 ኪሎ ጠብቁን ማለቱ ይታወቃል። ከዚህ ቀደም በነበሩት ውጊያዎች ህወሓት ለጦርነቱ ያሰለፋቸው በመቶ ሺዎች የሚቆጠሩ የትግራይ ወጣቶችና ታዳጊዎች እንደጠፉ ወይንም ወደ ቤታቸው እንዳልተመለሱ የትግራይ ወጣት ማህበር ይፋ ማድረጉ ይታወቃል። አሁንም ቡድኑ ለሌላ ዙር ጦርነት በመቶ ሺ የሚቆጠሩ ታዳጊዎችን፣ ወጣቶችና ጎልማሶችን አሳልፎ ኤርትራና አማራ አዋሳኝ አካባቢዎች ደርሰዋል። ቡድኑ ለግል ዓላማው ሲል ንጹሐን የትግራይ ልጆችን ለመፍጀት ወስነዋል። የፌዴራል መንግስቱ ለትግራይ ወገኖቹ በሚል የግጭት ማቆም ውሳኔ በመወሰን ለክልሉ ሰብአዊ ድጋፍ እንዲገባ ቢያደርግም ቡድኑ ግን አብዛኛው ሰብአዊ ድጋፍ ለጦርነቱ ይጠቅመው ዘንድ ለተዋጊው እንዳከፋፈለው ተሰምተዋል። ይህ እውነት ስለመሆኑም ትግራይ የገቡ የእርዳታ ድርጅት ሰራተኞች ማረጋገጣቸውን ገልጸዋል። ይህ በእንዲህ ያለ የትግራይ ወራሪ ቡድን ህወሓት በጎረቤቶቹ ላይ ጥቃት ሰንዝሯል። የትግራይ ወራሪ ኃይል በጠላትነት በፈረጃቸው አማራና ኤርትራ ላይ ጥቃት ከፍተዋል። የመረጃ ምንጮች በዛሬ ሁለት በስድስት ግንባር እጅግ ከባድ ውጊያ እየተካሄደ መሆኑን ገልጸዋል። በኤርትራ አዋሳኝ አካባቢዎች ውጊያ መካሄድ ከጀመረ 5 ቀን ያስቆጠረ ሲሆን በአሁኑ ሰዓት የህወሓት ቡድን በሀገሪቱ ጦር በአየር በምድር እየተቀጠቀጠ እንደሚገኝ ተገልጿል። የኤርትራ ጦር በከባድ መሳሪያ የታገዘ ጥቃት ቡድኑ ላይ መሰንዘር እንደጀመረ ተነግሯል። በተጨማሪም የሀገሪቱ አየር ኃይልም በአዳዲስ ድሮኖቹ በቡድኑ ስትራቴጂክ ስፍራዎች የተጠኑ እርምጃዎችን ወስደዋል። ቡድኑ ካምፕ ሰርቶ ተዋጊውን ያሰፈረበት ስፍራ ኢላማ ተደርጎ ወድመዋል። በኤርትራ ድሮኖች የቦምብ ናዳ በርካታ የህወሓት ተዋጊ መደምሰሱም
ተገልጿል። በተጨማሪም በስፍራው ላይ ነበሩ ተዋጊ ማመላለሻ ተሽከርካሪዎች በጥቃቱ ከጥቅም ውጭ መደረጋቸው ተረጋግጧል። የኤርትራ አየር ኃይል በትናንትናው ዕለትም በህወሓት ወራሪ ላይ መብረቃዊ የአየር ጥቃት እንደሰነዘረ መገለጹ ይታወቃል። ከኢሳያስ አፈወርቂ እርምጃ እንዲወስድ ትዕዛዝ የተሰጠው የኤርትራ ጦር በአሁኑ ሰዓት ሁሉንም አማራጮችን ተጠቅሞ ቡድኑን ያለ እረፍት ትንፋሽ ሳጥቶ እየቀጠቀጠው ይገኛል ተብሏል። እንደ ኤርትራ ሚዲያው ዘገባ ከሆነ በዚህ ሳምንት ብቻ ከቡድኑ ጋር በተደረገ ከባድ ውጊያ ከ1000 በላይ የህወሓት ተዋጊ ተማርከዋል። ይህ በእንዲህ እያለ በአማራው ላይ አዲስ ጥቃት መክፈቱን ያበሰረው ህወሓት በጀግናው በክልሉ ጸጥታ ኃይል ድባቅ እየተመታ መሆኑ ተገልጿል። ወልቃይትን ለመውረር በሶስት በኩሉ ውጊያ የከፈተው ህወሓት በልዩ ኃይል በሚሊሻና ፋኖ አይቀጡ ቅጣት እየተቀጣ ይገኛል ተብሏል። ህወሓት ትግራይን ከኢትዮጵያ ለመነጠል በጥብቅ የሚፈልጋትን ወልቃይትን በእጁ ለማስገባት በሁመራና በተከዜ በኩል ከፍተኛ ኃይሉን አስጠግቶ እየተፍጨረጨረ መሆኑ ተገልጿል። ሆኖም ግን በጥምር ጦሩ መፈናፈኛ እንዳይኖረው ተደርጎ እየተመታ ይገኛል ተብሏል። በአደርቃይ በኩል ሰብሮ ለማለፍ ከባድ ውጊያ የከፈተው የህወሓት ኃይልም በጀግናው በአማራ ልጆች ድባቅ ተመትቶ መክሸፉ ተገልጿል። ለሰዓታት እንደቀጠለ በተገለጸው ውጊያ 23 የቡድኑ ተዋጊ ከነትጥቁ ተማርከዋል። ቡድኑ አካባቢዎችን ለመውረር በከባድ መሳሪያ የታገዘ ጥቃት መፈጸም በአካባቢው ትርምስ ለመፍጠር ቢሞክርም በአካባቢው ላይ በተጠንቀቅ ሆኖ የወራሪው መምጣት ሲጠባበቅ በነበረው በአማራ ልዩ ኃይል ሚሊሻና ፋኖ አይቀጡ ቅጣት ተቀጥቶ ህልሙ ቅዠት ሆነዋል። ወደ ሌሎች መረጃዎች ስናልፍ ሩሲያ ጎረቤቴ ፊንላንድ ኔቶን ከተቀላቀለች የአጸፍ እርምጃ ወስዳለው ስትል ማስጠንቀቋ ተገልጿል። ፊንላንድ ከሩሲያ ጋር 1300 ኪሎ ሜትር የሚረዝም ድንበር ትጋራለች ተብሏል። ሩሲያ ጎረቤቴ ሀገር ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ከተቀላቀለች የአጸፍ እርምጃዎችን እወስዳለሁ ስትል አስጠንቅቃለች። ከሞስኮ የውጭ ጉዳይ ሚኒስቴር የወጣው መግለጫ የፊንላንድ የኔቶ አባልነት የሁለቱን ሀገራት የሁለትዮሽ ግንኙነት በእጅጉ ከመጉዳቱ ባለፈ ለሰሜን አውሮፓ ደህንነት እና መረጋጋት አደጋ ነው ብለዋል። ቀደም ሲል የፊንላንድ ፕሬዚደንትና ጠቅላይ ሚኒስትር ሀገራቸው ሳትዘገይ የኔቶ አባልነት ጥያቄዋን በይፋ ማቅረብ ይኖርባታል ብለዋል። ፊንላንድ ከሩሲያ ጋር 1300 ኪሎ ሜትር የሚረዝም ድንበር ትጋራለች። ፊንላንድ በምስራቅ በኩል ካለች ጎረቤቷ ሩሲያ ጋር ውጥረት ውስጥ ላለመግባት ከኔቶ አባልነት ራሷን ገድባ ቆይታ ነበርም ተብሏል። ይሁን እንጂ ሩሲያ ዩክሬንን መውረሯን ተከትሎ ከፊንላንድ በተጨማሪም ስዊድንም የኔቶ አባልነት ጉዳይን መልሳ እንድታጤነው አድርጓታል ተብሏል። አሜሪካ፣ ብሪታንያና ፈረንሳይን ጨምሮ ፊንላንድና ስዊድ የኔቶ አባል እንዲሆኑ ፍላጎት አላቸው ተብሏል። ፊንላንድ የአባልነት ጥያቄዋን የፊታችን እሁድ ይፋ ታደርጋለች ተብሎ ይጠበቃል። በተመሳሳይ ስዊድንም የአባልነት ጥያቄዋን በተመሳሳይ ቀን ታቀርባለች ተብሏል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ስዊድንና ፊንላንድንም የኔቶ አባል የማድረጉ ሂደት በፍጥነት ይካሄዳል ብለው እንደሚጠብቁ ተናግረዋል። ዋይት ሃውስ የሁለቱን ሀገራት የአባልነት ጥያቄ አሜሪካ እንደምትደግፍ አስታውቋል። የሩሲያ ውጭ ጉዳይ ሚኒስቴር የፊንላንድ የኔቶ አባልነት ጥያቄ አጥብቆ በኮነነበት መግለጫው የፊንላንድ የኔቶ አባልነት ጥያቄ ሩሲያ ፊንላንድን የሁለትዮሽ ግንኙነት እጅጉኑ ይጎዳል፣ እንዲሁም ለሰሜን አውሮፓ ቀጠና መረጋጋትና ሰላም አደጋ ይሆናል ብለዋል። ሩሲያ ከዚህ የሚከሰት የደህንነት ስጋት ለማስወገድ ቴክኒካዊ የሆነ የጦርና ሌላ መልክ ያለው የአጸፍ እርምጃ ለመውሰድ ትገደዳለች የሚል ጠንካራ መግለጫ የውጭ ጉዳይ ሚኒስቴሩ አውጥቷል። የሩሲያ መንግስት የዜና ወኪል ደግሞ በተባበሩት መንግስታት የሩሲያ ምክትል ተወካይ የሆኑትን ዲሚትሪ ፓሊያንስኪን በመጥቀስ ስዊድንና ፊንላንድ የኔቶ አባል ከሆኑ የሩሲያ ኢላማ ሊሆኑ ይችላሉ ስለማለታቸው ዘግቧል። ከቀናት በፊት የፊንላንድና ስዊድን መሪዎች በጋራ ባወጡት መግለጫ ላይ የሀገራቱ የኔቶ አባልነት ለደህንነታቸው ማረጋገጫ እንደሆነ ገልጸዋል። ኔቶ በአንዱ የአባል ሀገር ላይ ጥቃት ቢሰነዘር በሁሉም የአባል ሀገራት ላይ ጥቃት እንደተፈጸመ አድርጎ ይቆጥራል። በአሁኑ ወቅት ኔቶ 30 አባል ሀገራት እንዳሉትም ተገልጿል።
የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።